ጌታዬን መቀበል ፈልጋለሁ ምትሉት አላችሁ ለጉባኤ ከመወጀ በፊት ኢየሱስን ወድጄዋለሁ መቀበል ፈልጋለሁ ምትሉት ፍቅር የነከው ሰው ከመከተል ውጪ ምን አማራጭ አለው ከመከተል ውጪ ምርጫ ጠንካራው ልቤን ያንበረከከው ኢየሱስዬ ያንተ ፍቅር ነው ኢየሱስዬ ያንተ ፍቅር ነው ወደድኩህ እንደገና ወደድኩህ እንደገና ወደቻለሁ ኢየሱስ እንደገና ወደድኩህ እንደገና ወደድኩህ እንደገና ያንተ ሳት የነከው ሰው ከመከተል ውጪ ምን አማራጭ አለው ከመከተል ውጪ ምን ምርጫ አለው ጠንካራው ልቤን ያንበረከከው ኢየሱስዬ ያንተ ፍቅር ነው ኢየሱስዬ ያንተ ፍቅር ነው ወደድኩህ ያባቴ ክብር የነከው ሰው የኢየሱስ ክብር የነከው ሰው ከመከተል ውጪ ምን ምርጫ አለው? ምን ምርጫ አለው? ምን ምርጫ አለው? ወደድኩህ እንደገና ወደድኩህ እንደገና አፈቀርኩህ እንደገና ወደድኩህ እንደገና አፈቀርኩህ እንደገና አፈቀርኩህ እንደገና ወደድኩህ እንደገና ወደድኩህ እንደገና ያንተ ፍቅር የነከው ሰው ከመከተል ውጪ ምን አማራጭ አለው ከመከተል ውጪ ምን ምርጫ አለው ልከኛው ልቤን ያንበረከከው ኢየሱስዬ ያንተ ፍቅር ነው ኢየሱስዬ ያንተ ፍቅር ነው ወደድኩህ እንደገና ወደድኩህ እንደገና ወደድኩህ ሃሌሉያ የኢየሱስ ፍቅር ከሁሉ ይበልጣል አሜን ኢየሱስ ታላቅ ንጉስ ነው አሜን አሜን ነው አሜን ነው አሜን እጃችሁን አንሱና ከኔ ጋር እኔ የምለውን በሉት የቃል ክዳን ነው ለኢየሱስ ለሰው አይደለም ኦኬ ኢየሱስ ንጉስ ነው አምላክ ነው ቤታችሁ ውስጥ ፎስ ይሆናል ተአምራት ይሆናል ነጻ ማውጣት ይሆናል ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ለአንተ ሰጥቻለሁ አንተ ጌታዬና ጌታ እንደሆንክ በልቤ አምናለሁ በአፌ መሰክራለሁ እንዳንተ ያለ ጌታ የትም የለም ስሚ አዳኝ ነው ስሚ ፈዋሽ ነው ስሜን በህይወት መዝገብ ላይ ጻፍልኝ ልጅ አርገ ስለተቀበልከኝ አመሰግናለሁ አሜን የኢየሱስን ጌትነት በልቡ አምኖ በአፉ የመሰከረ ሁሉ ይድናል አሜን ነው ወይ አሜን ነው ወይ እስኪጃችሁን አንሱና ኢየሱስ ያድናል በሉት ክብር ለሃያሉ ኢየሱስ ይሁን 639 ሰዎች ኢየሱስን አምኖ ለመዳን እጣ ደርሷቸዋል 639 ሰዎች አሜን ነው ወይ በቀን 26 አምስተኛው ወር 2011 639 ሰዎች ከድቅድቅ ጨለማ ወደሚደነቅ ብርሃን ደስ ብሏቸዋል ወይ እንኳን ደስ አላችሁ ዛሬ እናንተ ቀን ነው አሜን ዛሬ እናንተ ቀን ነው